ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የአቤ ዩቲዩብ ቻናል ተከታታዮች በሙሉ እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደዚህ ዩቲዩብ ቻናል በደህና መጣችሁ። በዚህ ዩቲዩብ ቻናል የተለያዩ የሀገር ውስጥና የሀገር ውጭ የጾምና የፍስክ ምግቦች እንማማርበታለን። ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እያልኩኝ ዛሬ ይዤላችሁ የመጣው በጣም ጣፋጭ ቆንጆ በቀላሉ በተለይ በስደት ሀገር ያለን ያው በዓልም በዓል ለማስመሰል ሰርተን ልንበላው የምንችለው ቆንጆ የዶሮ ወጥ አሰራር ነው ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ። ሰብስክራይብ ያደረጋችሁ ደግሞ ላይክ ኤንድ ሼር ማድረግ አትርሱ። በጣም ቆንጆ ነው። ሰርቼ የቀመስኩትን ነው ይዤላችሁ የምመጣው እና ያው እኔ ሁለት ስለሆን አንድ ዶሮ ብቻ ነው የምሰራው። ስለዚህ አንድ ተኩል ሽንኩርት ተጠቅም ያለው አንድ ኪሎ ተኩል፣ እናንተ እንደመጠናችሁ እንደ ዶሮም ብዛታችሁ ያው እንደተለመደው ሽንኩርት ላይ ብዙ ዘይትም ሆነ ውሃ ማድረግ አይጠበቅብንም። መጀመሪያ በራሱ በደንብ መብሰል አለበት። እሳቱን ቀነስ አድርገን እንዳያርብን፣ ከዛ በደንብ እያማሰልን ማብሰል አለብን። ምንም አይነት ውሃም ሆነ ዘይት ሳንጨምር። በጣም ቀላል አሰራር ነው፣ ግን ደግሞ በጣም ይጣፍጣል። በተለይ በስደት ሀገር ያላችሁ እንደዚህ ሰርታችሁ በዓልም በዓል አስመስላችሁ መዋል ትችላላችሁ። ከዛ አንድ ኩባያ ዘይት ነው የጨመርኩትኝ። እስቲ ሳየው ያስፈልገዋል፣ ዘይት ተጨማሪ ዘይት ያስፈልገዋል። በደንብ ላማስለውና ልየው ተጨማሪ ይፈልጋል። ስለዚህ አሁንም መጨመር ይኖርብኛል ማለት ነው። ዘይት ግማሹን አደርግና አሁንም አማስዬ በደንብ ማየት አለብኝ። ከዛ በደንብ ካዋሃዳችሁ በኋላ ዘይቱም ያስታውቃል መጨመር እንዳለባችሁ እና እንደሌለባችሁ። እኔ ግማሹን መጨመር ይኖርብኛል፣ አንድ ተኩል አድርጌያለሁ፣ ግን እስቲል ያን ግማሹን ይፈልጋል። ብዙም የለውም። ስለዚህ የቀነስኩትን ግማሽ ኩባያ ጨምራለሁ ማለት ነው። ኦኬ፣ እሱን ላድርግ። እሺ፣ እዚህ በላይ በጣም በቂ ነው፣ አስፈልገውም። ይህን በደንብ ማዋሃድ ነው ያለብኝ። ዘይቱን እና ሽንኩርቱን ደግሞ እንደገና በደንብ መጥበስ አለብኝ። ከዛ ከድኜ እያየሁ በየጊዜው እያማሰልኩ አበስለዋለሁ። ከበሰለልኝ በኋላ ሽንኩርት ጨምራለሁ፣ ነጭ ሽንኩርት የተፈጨ እና ዝንጅብል አለው። ከዛ በሱ ደግሞ ሽንኩርትና ዘይቱን ጥብስ አደርገዋለሁ። ያው በነገራችን ላይ ዶሮ ወጥ በጣም መታሸት ይፈልጋል። ኢቭን በርበሬው ከዛ ነጭ ሽንኩርቱን እንደዚህ ከጠበስኩ በኋላ አንድ ቲማቲም አድርጌያለሁ። ያው በርበሬያችሁ ማቃጠል ከሆነ አለመጠቀም ትችላላችሁ። እኔ ግን አንድ ቲማቲም አድርጋለሁ። ያው ስልስም ያበዛል። በነገራችን ላይ ይሄ አንድ ቲማቲም ስለሆነ ነው እንጂ ብዙ ዶሮ ለሚሰራ ሰው ስልስ ያወፍራል፣ ያበዛል። እኔ ግን አንድ ቲማቲም የተጠቀምኩት በጣም በቂ ነው። ለዚህ በርበሬም የሚያቃጥል አይደለም፣ በጣም ቆንጆ በርበሬ ስለሆነ። ከዛ እሱን ደግሞ ቲማቲሙን ጥብስ አደርጋለሁ ከድኜ ሲበስልልኝ ይኸው ሽንኩርቱ መጀመሪያ እንዴት ነበር፣ አሁን ደግሞ ታች ደርሷል። ከዛ በርበሬን እጨምራለሁ። እኔ ስድስት ይመስለኝ ስድስት ሶስት አራት
አራት ማንኪያ አደረኩ። ይሄን ላዋህድና በጣም እንዳቃጥል ይሄን አዋህጂ ተጨማሪ የሚያስፈልገው ከሆነ ያለው ያው ያያችሁ በጣም በርበሬ መብዛት የለበትም። ያው ለስለስ ብሎ በደንብ ደስ እያለን እንድንበላው ነው መሆን ያለበት። ልጆችም የሚበላ ልጅ ካለ እንዳቃጥላቸው። ስለዚህ አሁን የተወሰነ በርበሬ ተጨማሪ ይፈልጋል። ይሄ አምስተኛዬ ነው። ስድስት እዚህ በላይ በጣም በቂው ነው። ስድስት የሾርባ ማንኪያ በርበሬ አደርጋለሁ። እንዲሁ በነገራችን ላይ ብዙ ጊዜ ዶሮ ልኬታ የሚወድ ሰው ኦኬ መለካት ይቻላል፣ ግን ብዙ ጊዜ በተለይ ኢትዮጵያን እናቶች ሲሰሩ በማየት ያውቁታል። ማነስና ለማነሱን ተጨማሪ እንደሚፈልግ በማየት በማሽተት ይታወቃል። እኔ ብዙ ጊዜ በማየት ነው የማውቀው፣ ይጨምራል አይጨምርም፣ ምን ያህል ስልስ ነው የሚያስፈልገኝ የሚለውን ካልኩሌት ስታደርጉ በቂ መሆንና ለመሆኑን ማወቅም ትችላላችሁ። ከዛ በርበሬን እዚህ ጋር የምነግራችሁ እኔ አቁላልቼ እስክጨርስ ድረስ በደንብ በርበሬው እስኪቁላላ ድረስ ውሃ አልጨምርም። እንዲሁ ሽንኩርቱ፣ ዘይቱን፣ ሽንኩርት እና ዝንጅብሉን ነው እያቁላለሁት ያለ። አሁን በርበሬ ጨምሬያለሁ። በርበሬውንም ውሃ ሳላደርግ ነው የማቁላለው። በደንብ ጥብስ ማድረግ አለብን። ለምን ውሃ ከጨመርን በርበሬ እንዳደረግን በርበሬው በኋላ ላይ ያቃጥላል ስላልተቁላላ ማለት ነው። ያው ዶሮ ደግሞ ዋናው ስራው ቁሌቱ ላይ ነው እና ደግሞ ዶሮውን ያው በደንብ በንጽህና ማጠብ ነው። ከዛ ምንም ውሃ ሳልጨምር ኦልሞስት በርበሬውን ካደረግኩ በኋላ ወደ 30 ደቂቃ የሚሆን በደንብ አቁላለዋለሁ። እዛ በደንብ እንደዚህ ከተቁላላልኝ በኋላ የፈላ ውሃ ጨምራለሁ። እንደዚህ እያሸን ውሃ እየጨመርን ደግሞ እንደገና በደንብ እናሻለን። ቢያንስ ቁሌቱ ከመጀመሪያ እስከ መጨረሻው እስከ አንድ ሰዓት በደንብ እያሸን ማቁላላት ይኖርብናል። በጣም ኢቨን ሽንኩርት ስላደረግኩበት ሽታ በጣም ነው ዋው የሚያሰኝ። እንደዚህ ያደረግን አንዳንድ እየከደንን ማቁላላት ይኖርብናል። ውሃ ሲያንሰው ስልሳችን ሲወፍር የተወሰነ እየጨመርም ማለት ነው። በጣም ዋው የሚያሰኝ ሽታ ነው ያለው። ከዛ አቁላልተን ከጨረስን በኋላ ዶሯችን በደንብ እናጥባለን። እኔ ያለሁት በስደት ሀገር ነው፣ የአበሻ ዶሮ ባይሆንም ጣዕሙ ልክ የአበሻ ዶሮ ጣዕም እንዲኖረው ለማድረግ በጣም ሞክሬያለሁ። አቆራረጡንም በእኛ ስታይል ነው ብልቱን የከፈልኩት፣ በእኛ የዶሮ እንትን አይነት ነው የዶሮ አበላለት ነው። በደንብ አጥቤ በሎሚ ዘፍዝፌ ባቸቶ አጥቤ በሎሚ ዘፍዝፌ ነው ያቆየሁት። ከዛ ዶሮዬን እጨምራለሁ። ከዛ መጀመሪያ ላይ ያላሳያችሁ ጨው ጨምሬ ነበረ። ስለዚህ አሁን ብዙም ጨው አልጨምርም፣ የተወሰነ ነው የምጨምረው የሚያስመስል ስለታየኝ። ጨውና አንድ ማጅ አደርጋለሁ። አንድ የዶሮ ስቶክ ክኖርም ሊሆን ይችላል፣ ያላችሁን ቅመም ማድረግ ትችላላችሁ። እኔ አንድ አድርጌያለሁ። ከዛ በቃ እንደዚህ ዶሮ እስኪበስል፣ በተለይ በሰው ሀገር የምትኖሩ ፍሬዘር የቆየ ዶሮ ከሆነ የምትሰሩት በጣም እስኪበስል አታቆዩት። ላይክ ይብሰል፣ ግን ልክ እንደኛ ሀገር በጣም እስኪበስል ማቆየት አይጠበቅባችሁም። ለምን የዚህ ሀገር ፍሬዘር የቆየ ዶሮ ቶሎ 30 ደቂቃ በጣም ቶሎ ነው የሚበስለው። ስለዚህ በጣም ስናቆየው በኋላ ላይ ዶሮ እንደኛ ሶፍት አይሆንም። ለዛ መብሰል የተወሰነ እንደበሰለልን እናጠፋለን።
ከዛ ያው ዶሮአችን ደረሰ ማለት ነው። በጣም ነው የሚጣፍጠው፣ በጣም ነው የሚጥመው። እውነት ለመናገር ሙያን ሌላ ሰው ቀምሶ ሲናገረው ነው የሚጣፍጠው ይመስለኛል፣ የሚያምረውም ደስ የሚለውም። ግን በጣም ዋው ያልኩበት ነው። ያው እኔ በርዶ ሰርቼ አሳድሬው፣ ቅዳሜ ማታ ሰርቼ አሳድሬው እሁድ ነው የበላሁት። በጣም ይጣፍጣል። በጣም ነው የወደድነው። እንደዚህ አድርጋችሁ በቀላሉ በስደት ያላችሁ እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ። በጣም ቆንጆ ዶሮ ነው። ቀምሳችሁ እንደምትወዱት እርግጠኛ ነኝ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሰንብቱልኝ።